በከተማችን በተለያዩ አካባቢዎች ማልደን የትራፊክ ቅኝት የማድረግ ልምድ አለንና ወደዛው ነው የምናልፈው። አዎ የትራፊክ ቅኝት ማልደን ስናደርግ ደግሞ ያው እንቅስቃሴ ሆነ ያለውን ሁኔታ ለረፈድ አድርጎ የሚወጡ ሰዎች ሁኔታውን ተመልክተው አማራጭ መፍትሄዎችንም እንዲያገኙ ጭምርም ለማሳየትም ነው። ከዛ ባለፈ ደግሞ ከእግረኛም ባለፈ አሽከርካሪዎችም ምን አይነት ጥንቃቄ ያደርጋሉ በተለይም የሚንቀሳቀሱባቸው አካባቢዎችስ ምን አይነት የትራፊክ መጨናነቅ አለ የሚለውንም ለማሳየት ነው። ለማንኛውም ዓለም ሰገድ አሳየ አውቶቡስ ተራ ይገኛል። እዚህ ያለው የትራፊክ እንቅስቃሴ ምን ይመስላል ሊነግረን ነው ማለዳውን ማለት ነው። ዓለም ሰገድ መረጃዎችን መቀጠል ትችላለህ። አመሰግናለሁ ህይወትና ታሪኩ። አሁን የምገኘው እንግዲህ አውቶቡስ ተራ ነው። በአውቶቡስ ተራ እንግዲህ ከፍተኛ የሆነ የትራፊክ እንቅስቃሴና የእግረኞች እንቅስቃሴ ከሚከናወንባቸው የመዲናዋ ስፍራዎች መካከል አንዱ እንደሆነ ይታወቃል። በተለይ ደግሞ ከኋላዬ ትልቁ የአውቶቡስ ተራ መናኸሪያ እንደሚገኘቱ ከፍተኛ የሆነ የትራፊክ ፍሰት የሚስተናገድበት ነው። በእርግጥ ዛሬ ደግሞ አመታዊ የኦርቶዶክስ ተዋህዶ ቤተክርስቲያን ከምታከብራቸው በዓላት አንዱ የቅዱስ ሚካኤል በዓል አለ። ከጀርባዬ ደግሞ በተለይ ወደ ፓስተር በሚያስወጣው መንገድ ላይ አዲሱ ሚካኤል ቤተክርስቲያን አለና እዛ አካባቢም የእምነቱ ተከታዮች እምነቱን ለመፈጸም ወደዛ እየተንቀሳቀሱ ነው። በዚህም ከፍተኛ የሆነ የእግረኛ ፍሰት እንዳለ አስተውያለሁ። ሌላው በዚህ አካባቢ ሌላ የተመለከትኩትና የታዘብኩት ጉዳይ ምንድነው? በተለይ ከጀርባዬ ከፍተኛ የሆነ መስቀለኛ የሆነ መንገድ አለ። ነገር ግን ደግሞ ወደ አራቱም አቅጣጫ የሚያስኬድ ነው። ነገር ግን የእግረኛ መሻገሪያ ዜብራ ምልክት ወይም ቀለም አልተቀባምና በዚህ ምክንያትም ሰዎች ዝም ብለው በዘፈቀደ ወደ መሃል አስፓልት እንደሚገቡ ተመልክቻለሁ። በዚህም እንግዲህ ለትራፊክ ፖሊሶችም ሆነ ለአስተባባሪ በአካባቢው ላይ ያሉ በጎ ፈቃደኛ ወጣቶች ጭምር አስቸጋሪ እንደሆነና ከፍተኛ የሰው ግፊት እንደሚኖር ተመልክቻለሁ ማለት ነው። ስለዚህ የአዲስ አበባ መንገዶች ትራፊክ ጽፈት ቤት እንግዲህ ይሄንን የትራፊክ ማሳለጫ የሆነውን ዜብራ ወይም የእግረኞች ማቋረጫ መንገድን ቀለም ቢቀባ የተሻለ እንደሆነ ይታመናል ማለት ነው። እንግዲህ ሌላው እዚህ አካባቢ የነበረው ችግርና ያስተዋልኩት በተለይ በዚህ ወደ 4 ኪሎ እና ወደ ፒያሳ እንዲሁም ወደ ከተማ የሚያስከሄደው አካባቢ ላይ አውቶቡሶች ወይም ሚኒባስ ታክሲዎች ጭምር መንገዱ ላይ ደርበው የመጫን ነገር አለና ይሄም ከፍተኛ የሆነ የትራፊክ ፍሰቱን እንደሚያጨናንቀው ተመልክቻለሁ። እንዲሁም በተቃራኒ መቅጠጫም ወደ መሳለሚያ በሚያስከሄደው መንገድም በተለይ አዲስ ከተማ ትምህርት ቤት አካባቢ ላይም ከፍተኛ የሆነ ሰው ያወርዶ የመጫን ሁኔታ ይታያልና በዚህም እንግዲህ ከፍተኛ የሆነ የትራፊክ መጨናነቅ እንደሚፈጠር አስተውያለሁ። በአጠቃላይ እዚህ አካባቢ ላይ ከፍተኛ የሆነ የትራፊክ እንቅስቃሴ አለ። እግረኞችም በገፍ ነው የሚንቀሳቀሱት። እንዲሁም የመርካቶ አካባቢ የንግድ እንቅስቃሴ የሚከናወንበት እንደመሆኑ መጠን ከፍተኛ እንቅስቃሴ አለ። ስለዚህ የዜብራ መንገድ ቢሰራላትና ቀለም ቢቀባ እሱ አንድ ነው። ሁለተኛ ደግሞ ህብረተሰቡ በተለይ ወጣቶች በጎ ፈቃደኞቹን እንደማያከብርና ለነሱ ታዛዥ እንዳልሆነ የትራፊክ ፖሊሶችም ነግረውኛል። እኔም ታዝቤያለሁ። ሰው በጉልበቱና በዘፈቀደ እንደሚጓዝ ማስተውያለሁ። ይሄ እንግዲህ ለትራፊክ አደጋ ሊያጋልጥ ይችላል ማለት ነው። ስለዚህ ህብረተሰቡም በስነ ስርዓት የሚሰጠውን መመሪያና ታዛዥነትንም አክብሮ ቢጓዝ ለራሳቸውም ጭምር ደህንነት ነውና ከመኪና ጋር እየተጋፉ አደጋ እንዳይከሰትም ስለሚያስችል ያን ቢከተሉ መልካም ነው የሚል ሐሳብንም አካፍለውኛል ማለት ነው። ያናገርኳቸው በጎ ፈቃደኛ ወጣቶች ማለት ነው። በአጠቃላይ ያያስኳቸው መረጃዎች ይሄን ይመስላሉ። ህይወትና ታሪኩ